ተናግሯል የኢሬቻ በዓል የኦሮሞ ህዝብ ለፈጣሪው ምስጋና የሚያቀርብበት መሆኑ ይገለጻል በዓሉን ለማክበር የሚመረጡት ስፍራዎችና ወቅቶች የራሳቸው የሆነ ምክንያት እንዳላቸው በዘርፉ ጥናት ያደረጉ ምሁራን ይናገራሉ ኦሮሞን የሮ ቆፋ ሚት ዋን ኡመ የሮ ያደቱ የሮ ከና ከኖ ኦሮሞ ፈጣሪውን ሲያመሰግንም ሆነ ሲለምን እርጥ ብሳር ይዞ ነው ይህም ዝናብና ዳመና የሚመጣው በተራራ አቅጣጫ ነው ዝናቡ በወቅቱ ሲመጣ ምስጋና ላንተ ይላል ዝናቡ በጊዜ ካልመጣ ደግሞ በሰማይ የሚበረው አሞራ በባህር የሚኖረው አሳ ያለአንተ መኖር አይችልምና እባክህን የፈጠርከውን አስብ መሬት ደርቃ አንተን ትጠብቃለችና ዝናብህን አፍስሰህ አረስርሰን እያለ ልመናውን ያቀርባል መልካንሱኒ በ ዋቅ እ ራ ጀ ዋቅ ማ መልካ አምላክ ታምራቱን የገለጠበት ሰው ብቻውን እንዳይሆን አጋሩን የፈጠረበት ወንድና ሴት አድርጎ የፈጠራቸው ቦታ ነው ተራራ ደግሞ ሰው ቀድሞ የተፈጠረበት ስፍራ ነው እነዚህ ሁለቱም ፈጣሪ ታምራቱን የገለጠበት ስፍራዎች በመሆናቸው በዚህ ቆመን አምላክን ካመሰገንም ሆነ ከለመንን ይሰማናል ብሎ ስለሚያምን ነው ኦሮሞ በመልካና በተራራ እሬቻ የሚያደርገው እሬቻ ባለፉት ስርዓቶች እንዳይከበር ጫናዎች ይደረጉ እንደነበር የሚናገሩት ምሁራኑ የአከባበር ስርዓቱን እስከዛሬ ጠብቆ ለማቆየት በተደረገው ትግል ውስጥ ብዙ ምስዋትነት መከፈሉንም ይገልጻሉ ዋይ ቡአ በይ ጉዳ ደብሬት ለብሬት ወዷሌ ለሞዱ አሪአሙ እሬቻ ብዙ ጣውረዶችን አሳልፏል ቢሆንም ዛሬ ላይ ደርሷል አምላክ ምስጋና ይግባው አሁን ይሬቻ ከኦሮሞ ህዝብ አልፎ የብሔር ብሔረሰቦችና ህዝቦች መገለጫ ሆኗል ለበዓሉ ኦሮሞ ብቻ አይደለም እዚህ የሚመጣው የሚወዱት ሁሉ ይመጣሉ ስለዚህም አሁን በዓለም ሊታወቅ በግቷል። ኢሬቻ ለአምላክ ምስጋና ልመና የሚቀርብበት ሆኖ ሳለ የትኛውም አካል ለፖለቲካ አጀንዳ ለማዋል ማሰብ እንደሌለበት ተናግረዋል ሬቺ በካ ይሞት ሬቺ በካ ነገኘት ኢሬቻ የፖለቲካ ማንጸባረቂያ ቦታ አይደለም ኢሪቻ የሰላም ስፍራ ነው የፖለቲካ አቋማቸውን የሚያንጸባረቁ ሰዎች ተሳስተዋል ይሬቻ ሰላም ነው ይሬቻ ለአምላክ ምስጋና የሚቀርብበት ነው ለበዓሉ መሳካት የሚመለከታቸው አካላት ሁሉ የሰላም አምባሳደር በመሆን እንዲሰሩ ጥሪ ቀርቧል